የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። እግዚአብሔር አይናችሁን ይክፈተው። እግዚአብሔር አይናችሁን ይክፈተው። ግሎሪ ቱ ጂሰስ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ቃል በእኔ ላይ ይፈጸም። ሰዎች ምን እንደሚሆን አናቀም ይሏል። አሁን እንዴት ምን እንደሚሆን አታቀም? ማንን ሰምተንም አታቀም? የሰማህበት ጣቢያ እኮ ነው። የእግዚአብሔር ቃል እኮ የምንሆነውን ነገር ሁሉ ነግሮናል። መጽሐፍ ቅዱስ ጨለማ ምድር ላይ እንደሚበዛ ነግሮናል። አዲስ ነገር አለ? ዱብ እዳ እንደው ያልተሰማ ነገር ምናምን የመጣብን ነገር የለም። ዓለም ላይ የሚሆነውን ነገር በሙሉ ተጽፏል። ኢሮፕ እየተዘጋጀች እንደሆነ ከፍተኛ የሆነውን የመጨረሻውን ዘመን የጥፋትን ልጅ ለማደራጀትና ለማምጣት እየተሰናዱ እንደሆነ እያየን በዚህ ሰዓት ጌታችሁ ሊመጣ ቀርቧልና አይናችሁን ወደ ላይ አቅኑ ነው ያለው። ምን ልንሆን ነው? ምንም አንሆንም፣ እንነጠቃለን። ኢየሱስ ጌታ። ምንም አንሆንም፣ እንሄዳለን። ሃሌሉያ። ወደ ቤታችን እንሰበሰባለን። ሃሌሉያ። እዚህ መጽሐፍ ቅዱስ ሁለት ጊዜ ፍላይት ይደረጋል ይላል። የመጀመሪያው ፍላይት ላይ የሚሄዱ ብፁዓን ናቸው። የሚቀሩ ክርስቲያኖች አሉ እዚህ ሰከንድ ፍላይት ላይ በተሰውተው የሚመጡ አሉ። መጀመሪያው ፍላይት ላይ የሚሄዱ ሰዎች በቅስፈት አይን እንለወጣለን እና ከጌታ ጋር ይኖራል። ያ ሰዓት አመታቶች ነው። ባይዘዌ ካሳ ጊዜ ነው። ጌታ ለልጆቹ ካሳ ነው ይከፍልበት። ከራእይ ምዕራፍ 1 እስከ ምዕራፍ 7 ድረስ ያለው አብዛኛው ነገር የሚፈጸምበት በዛ ታይ ሳም በጌታ የሆኑ ሰዎች ምድር ረንቁ እና ሉሲፈር ጥቂት ጊዜ እንደቀረ ከስር ይፈታል። ጥቂት ጊዜ እንደቀረው አውቆ በታላቅ ቁጣ ጊዜ በእግዚአብሔር ቤተ መቅደስ ተቀምጦ ያኔ ነው የሚመለክ። ጊዜ አንዳንድ ክርስቲያኖች ከአያዩ ሄደዋል። ሳም ክርስቲያንስ ይቆያል። ኢትስ ቢኮዝ ኦፍ የእነሱ ፕሮብለም። ጊዜ ምን እንደሚሆን አናቅም። ማንንም የሚሆን ነገር አለ። ስለዚህ ራሳችንን እያዘጋጀን ያለነው በመጀመሪያው በረራ ለመሳፈር ነው። አሜን። የመጀመሪያው በረራ ላይ ተሳፍረን ለመሄድ ነው እየተዘጋጀን ያለነው። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ላይ ሲናገር በሁለተኛው ፍላይት ስለሚመጡ ሰዎች ይናገር ይድናሉ አለ። ግን በጭንቅ ነው የሚድኑት። እና እነዚህን ሰዎች ዲያብሎስ አንድ ነገር ያስገድዳቸዋል። መኖር፣ መሸጥ፣ መግዛት የምትችሉት ማህተም ከተቀበላችሁ ነው ይላል። የተወሰኑት ክርስቲያኖች እሻዩ እሺ ስለማይሉ ይሰዋሉ። እየተሰዉ ነው የሚመጡት። በትሳም ፔፖ ቀድመው ተዘጋጅተው ነበር እና የመጀመሪያው ፍላይት ላይ የሉ። የመጀመሪያው በረራ ቤስት በረራ ኢንኬዝ ግን ሁለተኛው የመጀመሪያውን በረራ ሚስ ያደረገ ሰው ዶንት ሚስ ሄቨን ፕሊስ ሳክሪፋይስ አድርግ ራስ። ከዛ በኋላ የሚተርፍ ዘመን የለም። ከዛ በኋላ ንግድ የለም። ከዛ በኋላ ህይወት የለም። ከዛ በኋላ የሚያጓጓ ነገር የለም። ይሰዋ ችግር የለም። ተሰውተ ስትነቃ ኢየሱስ ፊት ነው ትቆም። ስለዚህ ምድር ለዚህ እየተዘጋጀች ነው ያለችው። ዓለም በጣም ተቀናሽታ እየሄደች ያለችው ለዚህ ነው እና ምን እንደሚመጣ አናቅም አንልም። እናቃለን እኛ። ምክንያቱም የእኛ መጽሐፍ ምን እንደሚመጣ ገና ሳይመጣ በፊት ነው የነገር። ስለዚህ በጌታ በኢየሱስ ስም ራሳችን እናዘጋጃለን። አሜን። የወንጌልን ስራ እናፈጥናለን። ለብዙዎች በረከት እንሆናለን። አያችሁ፣ ሶስት ነገሮች ይሆናሉ አለ። አንዳንዶቹ ቤታቸውን በወርቅ ነው የሰሩት አለ። አንዳንዶቹ ሲሲ ፍላይቱ የሚመደበው በጌታ በመሆንና ባለመሆን ላይ አይደለም፣ በምትሰሩ ስራና በማትሰሩ ስራ ላይ። አንዳንዶቹ በድንጋይ ነው የሰሩት፣ አንዳንዶቹ በከበረ ድንጋይ ነው፣ አንዳንዶቹ በሸክላ ነው፣ አንዳንዶቹ ደግሞ በአገዳ ነው፣ አንዳንዶቹ በሳር። የሳሮቹ በሙሉ እሳት ይበለዋል። ምክንያቱም የምትፈተኑት በሳት ስራው የተቃጠለበት እንደሆነ ይጎዳበታል። እርሱ ግን ይድናል። ግን በጭንቅ ነው የሚድነው። ያቺ የጭንቅ ጊዜ ሳትመጣ ይህ እኛ እየተዘጋጀን ያለነው ጌታ ኢየሱስ በቃ ሰማይ ድምፅ ሲያሰማ ወይ አድርገው ራስ እዛ ነው ራሳችን እያዘጋጀን ያለ። ስለዚህ እግዚአብሔርን ማገልገል ድንቅ ነገር ነው። አሜን። ለእግዚአብሔር መስራት ወኞችን መስላችኋል እና አንዳንድ ሰዎች ጅንን መስላችኋል። እግዚአብሔርን ስናገለግል እና አንዳንዴ እናሳዝናችኋል። ምስኪኖች ናቸው። ምስኪኖች አይደለም። እዚ ዘላለም የሚኖርበት ዓለም ውስጥ እዚህ ሆነን እየሰራ ነው። ልክ ነው። ጭንቅላት ስለሌለን ወይም የሆነ ነገር ሰው የሚያደርገውን ነገር ማድረግ አቅቶን ከተማ ላይ ሮጥ ሮጥ ብሎ መስራት አቅቶን አለ። ግን የተሻለ ሰማይ ያለ ህንፃ አለ። ሰማይ የተሻለ ሆነ። ለዛ ነው አንዳንዱ ነገር እየተው ነው።
ለዛ ነው ለእግዚአብሔር ነገር ዋጋ መክፈል በዚህ ምድር ከሚገኘው በረከት ይበልጣል ብለን ያመን እና one of these days ሰማላችሁ ከሰማይ መለከት ሲነፍ ናያ መለከት ሲነፋ በጣም አስደናቂ ቀን ነው ይሆን እዚህ ያለቀሱ የሚመጡበት reason is not because ማልቀስ ስላለባቸው ሰማይ ሲነፍ እንዴት እንደመጡ ያውቃል one day I saw one video church program እየተደረገ የሆኑ ሰዎች ሄዱ እዚህ እንደ አይነት ፕሮግራም ላይ ሊሆን ይችላል ጌታ ኢየሱስ ይመጣ እና የተወሰኑ ሰዎች ሄዱ they are gone የቀሩት ያለቅሳሉ ይጮሃሉ ቀረና ጌታ ኢየሱስ ያለቃት ያነባል ሳዘ ኤንድ ኦፍ ዘ ዴይ ሁለተኛ እድል አላቸው ግን በጣም ከባድ ጊዜ የሚሆን ምክንያቱም ሉሲፈር እስካሁን በመንፈስ አሰራር ነበር የሚሰራ ፊዚካሊ የሚሰራ ፊዚካሊ ነው የሚቀመጠው የተመረጡትን ያስታቸዋል ይ ተመርጠዋል እንዲድኑ ግን እነሱ እስኪስቱ ተአምራት ያደርጋል በት የመጀመሪያው ፍላይት ለሄዱ ደግሞ ሰማይ በጉ ጥያቄ ሲመልስ ያሉ Oh, you will be surprised. Rai, Sigabachu, Kuvatabe. You see, Matamu, Takafer, Matamu, Yosit, Matamu, Mifatata, and Kasatakas, and Kiudana, Kedihono, and Bassa, Matamu, Fata, like Jesus Christos, Matamu, Fata, Zalan, Dusan, Kasa, Sierra, Barakat, Sierra, Melkarnaga, Sierra, and Hundu, Bizan, the village and fire, Magalian, Nominata, Yapon, Dinkanaga, Nedziab here, Masrat, Dinkanagan. One day, ትንደት ወደ ቤት ይሄድ እንደሆነ ይችላል እዚህ ነው አንዷቱ ወሰዳለች አንዷ ተቀራነች አንዱ ይወሰደ አንዱ ይቀር ባናንስ ሆኖ ባልየው ይሄዳል ምስትዮዋ ተቀራነች ምስትዮዋ ትሄዳለች ባልየው ይቀር በቤተሰብ ይሆን ጉዳይ አሁን የለም በቀበሌ በሰፈር በአገር በዘር በብሔር አይዘሩም እነዚህ ጊዜያት የተመረጡትን እስኪያስ እዚህ አንዳንዴ እነዚህ የመጨረሻው ዘመን ታሪኮችን ስታነቡ የመጀመሪያ ላይ የሚሄዱት ሰዎች ፈጽመው አይሆን ቢሄድ ከዛ በኋላ ግን እዚህ ክርስቶስ ነኝ ብሎ ይመጣል ያሰታቸዋል እንዳትሄዱ ይላል ለቀሩት ሰዎች እዚህ you have to go you must go ለዛ ደግሞ ራሳችንን እናዘጋጃሜ አንዱ የሚያዘጋጀን ለመሄድ አምልኮ አምልኮ ቀለል እንድንል ለሚያረገን አሜን ኢየሱስ ጌታ ሸክም እንዳይበዛብንና ለመነሳት ለዛ እኮ ነው ብረሩ ብረሩ የሚለን ስናመልክ ወቆ የሆነ ቀን እንበራል ምን መብረር አማረ ይላሉ በረ እናሳያቸዋል ምን ነው አማረ ምን ነው you will see it በአይነት አይዋል ጽምበር ሃሌሉያ እስከዛች ቀን ድረስ ግን ጌታን እየወደደን እንኖራለን አሜን እስከዛች ቀን ድረስ ግን ምን ችለው ሁሉ ለእግዚአብሔር መንግስት እናረጋ በቃ ምን ችለው ነገር በሙሉ እግዚአብሔር መንግስት ላይ ኢንቨስት እናረጋ one day ሁሉ ነገር ያበቃ የተደነቃችሁበትን ነገር ሁሉ ያስረግጣችኋል ጌታ ዛፍ ቅዱስ ንጉሱ በማድ አስቀምጦ ያገለግላችኋል ይላል ኦ ማይ እዚ ወጭባሉ ብሎ ለሱ ሲያገለግሉ አንደበር ቆሞ ወጭባሉ ብሎ እሱ በማድ ያገለግላችኋል ጌታቸው ሲመጣ ሲተጉም ያገኛል እንደሞ ሳንፎም ይገኛል ገና ነው ባይመጣም እዚያው ገና ነው ያም ደሞ ሳንፎም ይገኛል የነዚህ ግን ተቆጭ ወጭባሉ በማድ ካሳሉ ድራት ሰጣችኋል thank you ባላል በነግራርች እዚ በጣም በራይ በዛፍ እንደዚህ በተጨረሻው ተመለ ብዙ ክርክሮች አሉ ግን ክርክር ደሞ ሁሉም ተከራካሪዎች ክርክር ማይከራከሩባቸው ቦታዎች አንደኛው ክርክር ምንድነው ብድራት እንዳለ ማንም አይከራከር ካሳ እንዳለ ማንም አይከራከር ሰርግ እንዳለ ማንም አይከራከር አንድ ቀን አይደለም ካሳው ለአመታት እንኪ ይባላል ኦ ሃሌሉያ አዛ ኦቆ አዲሱቱ ኢየሩሳሌም ለባሉ አንደ ተርፎ ሸብረም ሸብራውና ከዛ እግዚአብሔር እዚህ አንዳንድ የስምቢ ቴክኖሎጂ ምናምን ሲሉ አይገርመኝም ሰውነው አይገርመኝም ተቀር እግዚአብሔር የሆነ ቀን ከተማ ያወጣል ይሄንን ምድርና ሰማይ ጠቅልሎ ይወስድና አዲስ ሰማይና አዲስ ምድር አድርጎ ከተማዋን ኢየሩስ ትወርዳለች ከተማ ያወርዳል ያንተ ቤት አይ ሆፕ አዶም ወይት እንደሚያርፍ you will be surprised ስለዚህ let us pray አሜን ድንቅ ዘመን እየመጣ ነው ያለው ስለዚህ ላስት ሚኒት ላይ ያለ ነውኛ የመጨረሻው መጨረሻ ነው ያለ በጣም ነገሮች እየቀረሙ ነው ያሉት ስለዚህ this is our time የወንጌልነት ለናሰፋ ለብዙዎች ኢየሱስ ያድናልን ኢየሱስ ሊመጣ ነውልን let us pray አሜን እግዚአብሔር ድንቅ ዘመን ይሰጠና አሜን እግዚአብሔር ቃል ሕያው ነው የሚሰራ ነው ሁለት ታፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው እግዚአብሔር አይናችሁን ይክፈተው እግዚአብሔር አይናችሁን ይክፈተው glory to jesus ክብር ለኢየሱስ ይሁን ክብር ለኢየሱስ ይሁን አለ በኔ ላይ ይፈጸም